አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ቅዳሜ ሰኔ 15 ቀን 2016 የሸገር ዕለታዊ መረጃ ቀኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት ነው ተጀምሯል። በቅድሚያ አበይት ነጥቦችን እናሰማችሁ። መከላከያ ሰራዊት ከሰሞኑ የንጹህ አንግድያ ተፈጸመ በተባለው ጅጋ ከተማ ከነዋሪዎች ጋር መወያየቱ ተሰምቷል። የዜናችን ትኩረት ነው። ከዚህ ውጭ በጦርነት ውስጥ የምትገኘው ሀገር የእግረኛ ጦር እጥረት አጋጥሟል ስለመባሉ ተሰምቷል። እንዲሁም በእናቶች መልስ አብዲሳ የተጀመረው የአዲስ አበባ ዙሪያ ግዙፍ የመንገድ ፕሮጀክት በኢትዮጵያ የመጀመሪያ የተባለውን ግዙፍ ፕሮጀክት እንመለከተዋለን። ከወደ ትግራይ መቀለ ከተማ የተሰማውን አስደንጋጭ መረጃም እንመለከታለን። ዶክተር ፍሳሸቱ የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ሀገር ጥሎ አሜሪካ መግባታቸው ተሰምቷል። ከወደ አሜሪካ የተሰማውን የባለሀብቱን መግለጫ በተጨማሪነት እንመለከታለን። እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። በእናቶ ሽመልስ አብዲሳ የተጀመረው አዲስ አበባ ዙሪያ ግዙፍ የመንገድ ፕሮጀክት በኢትዮጵያ የመጀመሪያ የተባለው ግዙፍ ፕሮጀክት እንመልከት። ሁሉንም የሸገር ክፍለ ከተሞች የሚያገናኝ የሸገር ታላቁ የመንገድ ግንባታ ፕሮጀክት መጀመሩ ተሰምቷል። በኢትዮጵያ የመጀመሪያ ነው የተባለው የሸገር ታላቁ የመንገድ ግንባታ ፕሮጀክት ማስጀመሪያ መርሃ ግብር በኩራ ጂዳ ክፍለ ከተማ ተካሂዷል። በአምስት ዓመታት እንደሚጠናቀቅ የተመላከተው 150 ኪሎ ሜትር የሚረዝመው መንገድ ሁሉንም የሸገር ክፍለ ከተሞች እንደሚያገናኝ ተመላክቷል። በመጀመሪያ ዙር በ4.5 ቢሊዮን ብር 38.5 ኪሎ ሜትር ግንባታ እንደሚከናወን የተገለጸም ሲሆን ይህም ከኩራ ጂዳ በመነሳት ጣፎ፣ ኮዬ ፈጬ እና ገላን ክፍለ ከተሞችን ያገናኛል ተብሏል። በማስጀመሪያ መርሃ ግብሩ ላይ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ፣ የኦሮሚያ መንገዶች ሎጂስቲክስ ቢሮ ኃላፊ ኢንጂነር ሄለን ታምሩ፣ የሸገር ከተማ ከንቲባ ተሾመ አዱኛ መገኘታቸው ታውቋል። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ይገኛል። የጅጋ ከተማ ነዋሪዎች በአካባቢያቸው ሰላም ዙሪያ መክረዋል ተብለዋል። ከሰሞኑ የንጹሐን ዜጎች ሞት የተፈጸመባት የተባለችው ጅጋ ከተማ አስተዳደር ነዋሪዎች ከምዕራብ ጎጃም ዞን ኮማንድ ፖስት ጋር በአካባቢው ሰላም ዙሪያ መምከራቸውን የአማራ ሚዲያ ኮርፖሬሽን ዘግበዋል። የምስራቅ እዝ ኮር ምክትል አዛዥ ኮሎኔል ሰጥያ አራጌ፣ የምዕራብ ጎጃም ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አበባው አንተነህ፣ እንዲሁም የምዕራብ ጎጃም ዞን የፖለቲካና የአቅም ግንባታ ዘርፍ ኃላፊ ሙላቱ ጌታቸው በምክክሩ ተገኝተዋል። መሪዎቹ የሰላም ዋጋ ከፍ ያለ በመሆኑ ሁሉም ዜጋ ለሰላም ትኩረት ሰጥቶ መስራት እንዳለበት ጠቁመዋል። ባለፉት 10 ወራት ነፍጥ ያነሱ ቡድኖች የህዝቡን ችግርና ሰቆቃ ከማባባስ ውጭ ምንም ያመጡት መፍትሄ እንደሌለ ገልጸው መንግስት የክልሉን የዞኑን ብሎም የከተማውን ሰላም በዘላቂነት ለማረጋገጥ ቁርጠኛ ነው ብለዋል። የምስራቅ እዝ ኮር ምክትል አዛዥ ለኦፕሬሽናል ኮሎኔል ሰጥያ አራጌ መከላከያ ሰራዊቱ በየትኛውም የሀገሪቱ አካባቢዎች የሚከሰቱ ችግሮችን ለመፍታት ተልዕኮ የተሰጠው በመሆኑ በምዕራብ ጎጃም ዞንም ግዳጁን በብቃትና በጥንቃቄ እየፈጸመ እንደሆነ ተናግረዋል። የሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ እንዳለው የአካባቢው ሰላም እንዲመለስ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ የመንግስት ሰራተኞች፣ ወጣቶችና ህብረተሰቡ ሳይታክቱ ከመከላከያና ከክልሉ የጸጥታ ኃይል ጋር በመተባበር እንዲሰሩም አሳስበዋል። ከሰሞኑ በጅጋ ከተማ ቢያንስ 18 ሰዎች በመንግስት የጸጥታ ኃይሎች መገደላቸውን የከተማው ነዋሪዎች ለመገናኛ ብዙሀን ተናግረውም ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአካባቢው ጥቃት ተፈጽሟል የሚል መረጃ እንደደረሰው ገልጾ ክስተቱን እያጣራ መሆኑን ማስታወቁ አይዘነጋም። የአይን እማኞች የጅጋ ከተማ ነዋሪዎች የተገደሉበትን ክስተት የተፈጸመው ከትላንት በስቲያ ባሳለፍነው እሁድ ሰኔ 9 2015 አመሻሽ ላይ መሆኑን ገልጸዋል። በዚህ ዕለት 11 ሰዓት ተኩል ገደማ የመከላከያ ሰራዊት አባላትን የጫኑ 3 ፓትሮል ተሽከርካሪዎች ከደንበጫ ወደ ጅጋ ከተማ እየገቡ በነበረበት ወቅት በአካባቢው የሚንቀሳቀሱ የፋኖ አባላት ከፊት በነበረው መኪና ላይ ጥቃት ካደረሱ በኋላ መሸሻቸውን የአይን እማኞች ይፋ አድርገዋል። ጥቃት ከደረሰበት መኪና ኋላ የነበሩ መከላከያ ሰራዊት አባላት በጥቃቱ የወደቁትን አባሎቻቸውን እነርሱ በነበሩባቸው ተሽከርካሪዎች ላይ ጭነው መሄዳቸውን የከተማይቱ ነዋሪዎች ገልጸዋል። ከደቂቃዎች በኋላ የመንግስት የጸጥታ ኃይሎች ወደ መሃል ከተማ በመምጣት በዚያ የነበሩ ሰዎች ላይ ጥይት በመተኮስ መግደላቸውን ከሰሞኑ በርካታ ሚዲያዎች መዘገባቸው ይታወሳል። ከአማራ ክልል ሳንወጣ በጎንደር ከተማ ከ12 ሰዓት በኋላ ባለሶስት እግር ተሽከርካሪ ማሽከርከር ተከልክሏል። በከተማዋ የሰው እገታ ወንጀል እየተባባሰ በመምጣቱ ምክንያት ከዛሬ ሰኔ 15 ቀን 2016 ጀምሮ የባለሶስት እግር ተሽከርካሪ ወይም ባጃጅ ከ12 ሰዓት በኋላ ላልተወሰነ ጊዜ መንቀሳቀስ እንደማይችል የከተማ አስተዳደሩ ፖሊስ መምሪያ አስታውቋል። የመምሪያው ኃላፊ ረዳት ኮሚሽነር አየል ይታክሎ በሰጡት መግለጫ እንዳሉት ከቅርብ ጊዜ ወዲህ በከተማዋ በቡድን በሚንቀሳቀሱ ኃይሎች የሰው እገታ ወንጀል እየጨመረ መጥቷል። ይህን የማህበረሰቡን ከፍተኛ የደህንነት ስጋት ለመቀነስ መንግስት የተለያዩ እርምጃዎችን እየወሰደ መሆኑን ገልጸዋል። የተለያዩ ወንጀሎች በከተማዋ ሲፈጸሙ ተባባሪ ናቸው ተብለው የተጠረጠሩ 27 ባለሶስት እግር ተሽከርካሪዎች በቁጥጥር ስር መዋላቸውን ያነሱት ረዳት ኮሚሽነሩ ተሽከርካሪዎቹ ታርጋ የሌላቸው መሆኑን ጠቁመዋል። በቁጥጥር ስር ከዋሉት ባለ
23 እግር ተሽከርካሪዎች መካከል አራቱ በገታ ወንጀል ተሰማርተዋል ተብለው የተጠረጠሩ ተሽከርካሪዎች መሆናቸውን አስታውቀዋል። በገታ ወንጀል የተጠረጠሩ ግለሰቦችን በሕግ ተጠያቂ ለማድረግ በሚደረገው ጥረት የከተማው ማህበረሰብ ቀና ትብብር እንዲያደርግም ተጠይቋል። የብሎክ አደረጃጀትን በማጠናከር ቤት ለቤት የሚፈጸመውን የስርቆት ወንጀል ለመቀነስ የተቀናጀ ጥረት ማድረግ ይገባል መባሉን ከፋና የተገኘው መረጃ ያሳያል። ዛሬ ብዙዎችን ያስገረመውን ጉዳይ በተመለከተ ተጨማሪ መረጃ እናጋራችሁ። ዶክተር ፍሳ ሸቱ የፐርፐስ ብላክ ኢትዮጵያ ዋና ስራ አስፈጻሚ ሀገር ጥለው አሜሪካ መግባታቸው ተሰምቷል። ወደ አሜሪካ የተሰማውን የባለ ሀብቱን መግለጫ እንመልከት። ዋና ስራ አስፈጻሚው ዶክተር ፍሳ ሸቱ ዛሬ አሜሪካ ሆነው መግለጫ ሰጥተዋል። ከሀገር የወጣሁት በግፈኞች ምክንያት ተገድጄ ነው ብለዋል። ባለፈው የግላቸውን ጨምሮ የድርጅቱን የባንክ አካውንቶች በሙሉ በመንግስት መታገዱን መግለጻቸው ይታወሳል። ይህም በተመለከተ በሰጡት ቃል አካውንቶች የታገዱት ጽንፈኛ ፋኖ ታጣቂ ኃይሎችን በመርዳት መሳሪያ በማዘዋወር በህገወጥ የገንዘብ ዝውውር በሚልና በሌሎችም ነው ብለዋል። እኛ ምርመራ ይደረግ እያልን ነበር። በኋላ እውነቱ ጫና የሚያደርግ ብላክሜል ለማድረግና አስፈራርቶ የሚፈልጉትን ነገር ለመቀበል ነበር ሲሉ ተደምጠዋል። ዶክተር ፍሳህ መጀመሪያ 250 ሚሊዮን ብር ከዛ ግን 200 ሚሊዮን ብር ጉቦ ክፈሉን እንደተባሉ ተናግረዋል። ለዚህም የስልክና ሌሎች ማስረጃዎች አሉም ብለዋል። መቼና እንዴት ገንዘቡ እንደሚከፈል በምን ሁኔታ እንደሚከፈል ጭምር መቼ ገንዘቡ እንደሚወጣ ጭምርም ነው ትዕዛዝ የተሰጠን ሲሉ ገልጸዋል። ሰዎቹ ልክ ቸኩን እንደወሰዱ በማግስቱ ሁሉም እግድ እንደሚነሳ ቃል ገብተውም ነበር ብለዋል። ከጠቅላይ ሚኒስትሩም ጋርም አገናኛችኋለሁ፣ ስብሰባ ትቀመጣላችሁ ብለው ነበር ሲሉ የጠቆሙት ፍስሐ የተጠየቀው ጉቦ የማይሰጥ ከሆነ ወይም የማይከፈል ከሆነ ግን ከማሰር እስከ መግደል የሚደርስ እርምጃ እንደሚወሰድባቸው፣ ዛቻና ማስፈራሪያ እንደተሰነዘረባቸው ገልጸዋል። አጠቃላይ በጠራራ ፀሐይ እንዝረፋችሁ የሚል የማፊያ ስራ ነው እየተሰራ ያለው ሲሉም ነው ያከሉት። ኮብላዩ ባለሀብቱ ቀጥለዋል። ሆነ ተብሎ በደረሰብኝ ጫና ማስፈራራትና ዛቻ እኔን አጥቅቶ ገንዘብ ለማግኘት ድርጅቱንም ለመቆጣጠር በሚሰራው ስራ ሀገር ለቅቄ ወጥቻለሁ ያሉት ዋና ስራ አስፈጻሚው ጠቅላይ ሚኒስትሩ ይሄ ሁሉ ሲደረግ ያውቃሉ ብዬ አላስብም፣ በእሳቸው የአመራር ዘመን እንዲህ አይነት በአፍሪካም ሆነ በዓለም የሚዘገንን የዝርፊያና ሙስና ስራ ሲሰራ ዝም ብለው ያያሉ ብዬ አላምንም ሲሉ ተደምጠዋል። እኛ ከቢዝነስ ውጭ ምንም የፖለቲካ ፍላጎት የለንም፣ ጽንፈኞችን ይደግፋሉ፣ መሳሪያ ያዘዋውራሉ የሚለው ክስ በሬ የወለደ ነው፣ ከእኛ ጋር አይገናኝም ብለዋል። ጠቅላይ ሚኒስትሩም ያለውን ችግር በሰላም ይፈታ ዘንድ መፍትሄ እንዲፈልጉላቸው ጥሪ አቅርበዋል። ከአሁን በኋላ ከማንም ጋር መስራት አንፈልግም፣ በሚኒስትር ደረጃ ያሉትን አነጋግረን ከጠቅላይ ሚኒስትሩ ውጭ መፍትሄ የሚሰጠን የለም ብለዋል። ክቡር ጠቅላይ ሚኒስትር ለደህንነታችን ዋስትና ይስጡንና ስራችንን በሰላም እንስራ ሲሉ ጥሪ አቅርበዋል። ዶክተር ፍስሐ ከጠቅላይ ሚኒስትሩ ውጭ ችግራችንን የሚፈታልን የለም፣ ከእሳቸው ውጭ ያየነው ነገር ቢኖር ከፍተኛ ሙስና የማፊያ ስራ ነው ሲሉ ገልጸዋል። ከእሳቸው ውጭ ባሉት የበታች ሰዎች ምንም እምነት የለንም ብለዋል። ከዚህ ባለፈ ሽምግልና እንደሚሞከር ጠቁመው አስፈላጊ ከሆነ የአሜሪካ ኤምባሲ ጣልቃ ገብቶ እንዲያግባባ እንደሚፈልጉ ተናግረዋል። ዶክተር ፍስሐ ሸቱ ዛሬ በሰጡት መግለጫ ሰዎቹ እያሉ የጠሯቸው 200 ሚሊዮን ብር ጉቦ የጠየቋቸው እነማን እንደሆኑ፣ የስልጣን ደረጃቸው፣ የተቋም ኃላፊነታቸው ምን እንደሆነ በግልጽ ስማቸውን ጠቅሰው አልተናገሩም። በደረሰብኝ የእስርና ግድያ ዛቻ እንዲሁም ማስፈራሪያ ሀገር ለቅቄ ወጥቻለሁ ያሉት ኢትዮ አሜሪካዊው ዶክተር ፍስሐ ሸቱ ከሀገር ሲወጡ የገጠማቸው ነገር ስለመኖሩ የሰጡት ቃል የለም። ዜናችን ቀጥሏል። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ድርቅ ባስከተለው የኩፍኝ ወረርሽኝ የ15 ህጻናት ህይወት ማለፉን የአስተዳደሩ ጤና መምሪያ አስታውቋል። የአስተዳደሩ ጤና መምሪያ ኃላፊ አሰፋ ነጋሽ ዞኑ እጅግ ውስብስብ የህብረተሰብ ጤና ችግር ያለበት መሆኑን ገልጸው በአጠቃላይ 1800 የሚጠጉ ሰዎች በኩፍኝ በሽታ ተጠቅተዋል ብለዋል። በዞኑ በ2015 ያጋጠመ የዝናብ እጥረት ያስከተለውን ድርቅ ተከትሎ ኮሌራ፣ ኩፍኝ፣ ወባ መሰል የሚተላለፉ በሽታዎች መከሰቱን ገልጸዋል። በአሁኑ ወቅት የወባ በሽታ እየተስፋፋ መሆኑን የገለጹት ኃላፊው በዋናነት ግን የኩፍኝ በሽታ አስጊ ደረጃ ላይ መድረሱን ተናግረዋል። በጥቅምት ወር በሰሃላ ወረዳ ተከስቶ ወደ ሁሉም ወረዳዎች መስፋፋቱን የገለጹት የኩፍኝ በሽታ በስፋት ህጻናትን እያጠቃ መሆኑንና በሰባዎቹ ዕድሜ የሚገኙ አረጋውያንም በበሽታው መጠቃታቸውን አብራርተዋል። በተከሰተው ምግብ እጥረት ምክንያት በበሽታዎች የሚጠቁ ህጻናት፣ ነፍሰ ጡርና አጥቢ እናቶች ቁጥር እየጨመረ መሆኑንም አስገንዝበዋል። እንደ አዲስ ስታንዳርድ ዘገባ ድርቁ ካስከተለው የምግብ እጥረት በተጨማሪ ለሶስት ዓመታት በዘለቀው ጦርነት ምክንያት በዞኑ የክትባት አገልግሎት ተደራሽ ማድረግ ባለመቻሉ ወረርሽኙ እንዲስፋፋ ምክንያት መሆኑን ጤና መምሪያ ኃላፊው ገልጸዋል። ከዚህ በተጨማሪም በክልሉ ባለው የጸጥታ ችግር በድርቁ ለተጎዱ ማህበረሰብ ክፍሎች ምላሽ ለመስጠት የሚያስፈልገው ምግብና ግብዓቶች እየገባ ባለመሆኑ ወረርሽኙ እንዲስፋፋና ሞት እንዲከሰት አድርጓል ብለዋል። እንደ አበርገሌ፣ ጻግብጅ፣ ዳና፣ ጅብራ ያሉ ወረዳዎች ላይ በጸጥታ ምክንያት መድኃኒቶችን ለማድረስ ተንቀሳቅሶ ለመስራት፣ ባለሙያዎችን ለማሰልጠን፣ የጤና አገልግሎቶችን ተደራሽ ለማድረግ እንቅፋት ሆኖብናል ብለዋል። በዚህም ምክንያት ምላሽ ለመስጠት
ባለመቻሉ ህፃናት ሞተዋል ሲሉ ለአዲስ ስታንዳርድ ገልጸዋል። አላፊው አክለው ወቅቱ ክረምት በመሆኑና በአካባቢው የሚደርስ ምርት ባለመኖሩ በዞኑ ያለው የምግብ እጥረት እንዲስፋፋና ሁኔታዎች ፈታኝ እንዲሆኑ አድርጓል ብለዋል። በተከሰተው ድርቅ በሳህላ ወረዳ በረሃብ የስድስት ሰዎች ህይወት ማለፉንና ከ10,000 በላይ የቤት እንስሳት መሞታቸውን የዞኑ የምግብ ዋስትናና አደጋ መከላከል ጽህፈት ቤት ኃላፊ አቶ ምርት መላኩ በህዳር ወር ለአዲስ ስታንዳርድ መግለጻቸው ይታወሳል። በወረዳው ረሃብ ያስከተለው ጉዳት ተባብሶ በመቀጠሉ ባለፈው ሳምንት በቢላዛ ቀበሌ የሁለት ሰዎች ህይወት ማለፉን ቀበሌው አስተዳደር ለአሜሪካ ድምፅ አስታውቋል። አስቸኳይ የምግብ እርዳታ የሚያስፈልጋቸው ከ46,000 በላይ ሰዎች በወረዳው መኖራቸውን የገለጹት ዋና አስተዳዳሪው ለተጎጂዎች የእርዳታ እህል የሚያጓጉዙ ተሽከርካሪዎች በጸጥታ ችግር ምክንያት ወደ አካባቢው ለመምጣት ፈቃደኛ ለመሆናቸው እንዲሁም የተሰበረው የተከዜ ድልድይ አለመጠገኑ ችግሩን አባብሶታል ብለዋል። ወደ ሌላኛው ጉዳያችን እናምራ። በቤት ክራይ ውድነት የተቸገሩ የመቀሌ ዩኒቨርሲቲ መምህራን በተማሪዎች ዶርም በጊዜያዊነት እየኖሩ ነው ተብሏል። ትግራይ ክልል በሚገኘው መቀሌ ዩኒቨርሲቲ የሚያስተምሩ የተወሰኑ መምህራን ቤት ተከራይቶ መኖር እንደከበዳቸው ለተቋሙ ማመልከታቸውን ተከትሎ በተማሪዎች ማደሪያ ዶርም በጊዜያዊነት እንዲቆዩ ተፈቅዶላቸው እየኖሩ መሆኑን ዳጉ ጆርናል ከኢትዮጵያ ኢንሳይደር ዘገባ ተመልክቷል። የዩኒቨርሲቲ መምህራን በክልሉ በነበረው ጦርነት ሳቢያ የ17 ወር ደመወዝ ያልተከፈላቸው መሆኑ በ10 ሺዎች የሚቆጠር ውዝፍ ቤት ክራይ እንዲከማችባቸው አድርጓል። በ1992 በወጣው ደንብ የተቋቋመው መቀሌ ዩኒቨርሲቲ በአሁኑ ወቅት ከ8,000 በላይ ሰራተኞች ያሉት ሲሆን ከእነርሱ ውጭ 2,000 ገደማ የሚሆኑት መምህራን መሆናቸውን ከተቋሙ የተገኘ መረጃ ያሳያል። በዩኒቨርሲቲው ስር ባሉት 7 ካምፓሶች ከሚያስተምሩት ከነኚህ መምህራን ውስጥ አብዛኞቹ በግል ቤት ተከራይተው የሚኖሩ ናቸው። የዩኒቨርሲቲው መምህራን የቤት ክራይ መክፈል አቅቶናል የሚሉ ማመልከቻዎችን ለተቋሙ ማስገባት ከጀመሩ ከ2014 ዓ.ም ጀምሮ ቢሆንም ካለፈው 3 ወር ወዲህ ግን በርካታ መምህራን ተመሳሳይ ጥያቄዎች ለተቋሙ ፕሬዝደንትና ምክትል ፕሬዝደንት ቢሮ ማቅረባቸውን ተናግረዋል። መምህራኑ ለዩኒቨርሲቲው ጥያቄ እንዲያቀርቡ የተገደዱበት በጦርነት ወቅት ሳይከፍሉት የቀሩት ውዝፍ የቤት ክራይ አሁን እንዲያመጡ እየተጠየቁ በመሆኑና በክልሉ ባለው የኑሮ ውድነት ምክንያት መሆኑን መምህራን መናገራቸውን ዳጉ ጆርናል ከኢትዮጵያ ኢንሳይደር ተመልክቷል። በመጨረሻም እስራኤል በጋዛ የእግረኛ ወታደሮች ቁጥር እጥረት እንዳጋጠማት የሀገሪቱ መከላከያ ኃይል አስታውቋል። 9 ወሩን ሊደፍን ጥቂት ቀናት የቀረው ጋዛው ጦርነት በርካታ እስራኤላውያን ወታደሮችን ሕይወት ከመንጠቁ ባለፈ በተራዘመው ጦርነት ጦሩ መሰላቸቱ ነው የተሰማው። ባሳለፍነው ሰኞ በራፋ 9 የእስራኤል ወታደሮች ተገለዋል። ከዚህ ቀደም ብሎ ሐማስ ቁጥራቸው ያልተገለጸ የእስራኤል ወታደሮች በፈንጅ ስለመግደሉ አስታውቆ ነበር። የእስራኤል ጦር ዋና አዛዥ ሄርዝ ሃሊፍስ በቅርብ ቀናት በጋዛ ያጋጠመውን የወታደሮች እጥረት ጦርነቱን በቀደም አቅም ለማከናወን ክል የሚፈጥር ነው ብለዋል። ይህ በእንዲህ እንዳለ በቅርብ ጊዜያት በጦሩና በጠቅላይ ሚኒስትር ቤንያሚን ኔታንያሁ መካከል ያለው መቃቃር እየተባባሰ መጥቷል። ከሰሞኑ ሰብአዊ ድጋፎችን ወደ ጋዛ እንዲዘልቁ ውጊያ አቁሞ ሲያስተባብር የነበረው የሀገሪቱ ጦር በጠቅላይ ሚኒስትሩ ነቀፌታ አቅርቦበታል። በተጨማሪም ጦሩ በጋዛ እያካሄደ በሚገኘው ጦርነት የንጹሐን ፍልስጤማውያንን ሞት መጨመር ከእስራኤላውያን ዜጎች ጭምር ቅሬታ እንዲቀርብበት አድርጓል። ባሳለፍነው ሰኞ በኢየሩሳሌም ወደ ኔታንያሁ መኖሪያ ቤት ለተቃውሞ ያቀኑ ሰልፈኞች የእስራኤል ጦር በጋዛ በሐማስ ተሸንፏል የሚሉ መፈክሮችን ይዘው መታየታቸው ይታወሳል። የኔታንያሁ መንግስት መበተንን እንዲሁም አዲስ ምርጫ እንዲደረግ የሚጠይቁ የተቃውሞ ድምጾች በበረከቱበት ጦሩ አዳዲስ ምልምል ወታደሮችን ለመመዝገብ የሚያደርገውን ጥረት ስኬታማ ለመሆኑ ነው የተሰማው። ጦሩ በአሁኑ ወቅት ወታደሮች ጡረታ የሚወጡበትን እድሜ ለበታች አመራሮች በአንድ ዓመት፣ ከፍተኛ አመራሮችን ደግሞ በሁለት ዓመት የማራዘም አማራጭን ለመጠቀም እያጤነ ይገኛል ተብሏል። ከ8 ወራት ላለፈ ጊዜ በጋዛ እየተዋጋ የሚገኘው የእስራኤል ጦር እረፍትና ድጋሜ መዋቅር ቢያስፈልገውም ጦርነቱ ያለ እረፍት እንዲቀጥል በመደረጉ ወታደሮች እንዲሰላቹና እንዲዳከሙ በማድረጉ ተልእኮዎች በቀደመው ልክ ውጤታማ እየሆኑ አይደለም ነው የሚባለው። ይህ ባለበት እስራኤል በሰሜኑ የሀገሪቱ ድንበር ከሂዝቦላ ጋር የምትገኝበት ውጥረት እየተባባሰ መጥቷል። የሀገሪቱ ጦር በሊባኖስ ሁሉን አቀፍ ጦርነት ለማወጅ የተዘጋጀው ስትራቴጂ ተቀባይነት ስለማግኘቱ በቅርብ ማስታወቅ ይታወሳል። በጋዛ በተሰላቸ ሁኔታ የሚዋጋው ወታደር ቁጥሩ ከፍተኛ በሆነበት ሁኔታ እስራኤል የእግረኛ ጦሯን በሂዝቦላ ላይ የምታዘምት ከሆነ የሀገሪቱን ወታደራዊ አቅም የሚከፋፍል አደገኛ ውሳኔ ነው ብለዋል ተንታኞች። የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።